የኢትዮጵያ ቀደምት ስልጣኔ ምስክር በመሆን ረጅም ዓመታትን ዓለም እንዳስደመሙ የዘለቁት የላሊበላ ውቅር አብያተ ክርስቲያናት ከቅርብ ጊዜ ጀምሮ በመጠለያውና ተያያዥ ችግሮች ምክንያት አደጋ አንዣቦባቸዋል። ጉዳዩ ቅርሱ ባለቤት የሆኑ ኢትዮጵያንና ዓለም አቀፉን ማህበረሰብ ስጋት ላይ የጣለም ሆኗል። እዚህ ያለንበት ሮክና ወይም ህንፃና የላይኛውን ማነጻጸር ብንችል ይሄ ፀሐይና ውሃ በማግኘቱ በራሱ ማለት ነው አንጻራዊ በሆነ መልኩ ከሌሎቹ ጠንከር ያለ ህንፃ ይታየናል። ነገር ግን ከቤተ ክርስቲያኑ አናት ላይ ስታዩት ወደ አመድነት የተቀየረ ነው። ይሄ ማለት የጣራው ወይም የሸልተሩ ኢፌክት ነው ያመጣው ችግር ነው ማለት ነው። ይህንን ጨምሮ በህዝብ ተወካዮች ምክር ቤት የባህል ቱሪዝምና መገናኛ ብዙሃን ጉዳዮች ቋሚ ኮሚቴ በአማራ ክልል ላሊበላና ባህር ዳር አካባቢ የሚገኙ የመስህብ ሀብቶችን ጎብኝተዋል። የቋሚ ኮሚቴው አባላትም በጉብኝታቸው በመዳረሻ ቦታዎች ያስተዋሏቸውና ሊስተካከሉ ይገባቸዋል ያሏቸውን ጉዳዮች ለክልሉ ባህልና ቱሪዝም ቢሮ አቅርበዋል። ላሊበላ ላይ በተለይ ቅርስ ጥበቃ ላይ የተነሳው ጉዳይ የላሊበላ መጠለያ የተሰሩ መጠለያዎች አሉ። እነዚያ መጠለያዎች ለአምስት ዓመት ነው ዲሬሽን ጊዜያቸው፣ የአገልግሎት ጊዜያቸው አሁን 10 ዓመት ሆኗል። እነዚህ ብረቶች በንፋስ ኃይል ግራቪቲ ሲሰሩ በ15 ነው የተሰሩት። አሁን ወደ 34 አካባቢ የደረሰበትና ኃይለኛ ንፋስ ቢመጣ ሊወድቅ የሚችልበት ሁኔታ ስላለ በጣም አሳሳቢ በመሆኑ የእነሳልን ጥያቄ ከአሁን በፊትም በክልልም በፌዴራልም ትብብር ስብሰባዎች ተካሂዶ ነበር። ለዚያው የክልልም የፌዴራልም እየተንቀሳቀሱ ያሉበት ሁኔታ አለ። ይህ አለ። ሌላው ቅርሱ ያው መደበኛ ጥገና ካልተደረገለት ከእድሜ ብዛት አንጻር ያው ለጉዳት እየተጋለጠ ስለሆነ ይሄም ሚዲያውም ሌላውም አካል እየሰራው ነው። ያው በቅርቡ እያየ ነው እየተከታተል ነው ስለሆነ በዚህም የተነሳ ጉዳይ አለ። የክልሉ ባህልና ቱሪዝም ቢሮ ብዙዎችን ስላሳሰበው ወቅታዊ የላሊበላ ችግር ማብራሪያ ሰጥቷል። ላሊበላ መጠለያ ያው እንግዲህ በጣሊያን ኩባንያ ነው የተሰራው። ጊዜው 5 ዓመት አካባቢ ነው የአገልግሎት ዘመኑ። ነገር ግን አሁን ያው የአገልግሎት ዘመኑን እንትን ብሏል፣ ጨርሷል። በዚህ ልክ ያው ከፌዴራልም ከክልልም ከአካባቢው ማህበረሰብና በዘርፉ የጠለቀ እውቀት ካላችሁ ባለሙያዎች ጋር ምክክር ተደርጎ በገንዘብም በሌላው በቅርብ ትኩረት ተሰጥቶ መሰራት እንዳለበት ያው በተለያየ መንገድ የተገለጸበት ሁኔታ ነው ያለ። እሱን እየተከታተልንበት ያለው ሁኔታ ነው ያለው። ከላሊበላ በተጨማሪ ሌሎች በክልሉ የሚገኙና በቋሚ ኮሚቴው አማካኝነት የተጎበኙ የመስህብ ሀብቶችም ጥበቃና የጥገና ስራ እንደሚያስፈልጋቸውም በቋሚ ኮሚቴው የምልከታ ሪፖርት ላይ ቀርቧል። የክልሉ ባህልና ቱሪዝም ቢሮም ከቅርስ ጥገና ስራው ጋር ተያይዞ የእውቀትና በጀት እጥረት እንቅፋት እንደሆኑበትም ገልጿል። እነዚህን ቅርሶች ለመጠገን አንደኛው መሰረታዊ ችግር የገጠመን ቅርሶቹ የተሰሩበት ቴክኖሎጂ በአሁኑ ሰዓት የለም። አለትን እንደዚህ እንደ ሰም እያቀለጡ እየጠፈጠፉ እንደፈለገ ቅርጽ ማስያዝ በጣም የሚገርም ቴክኖሎጂ፣ የድንጋይ ላይ አለት ላይ የፈለጉትን ያህል የመራቀቅ ቴክኖሎጂ አሁን የለም። ከፍተኛ ገንዘብ ይፈልጋል። የቅርስ ጥበቃ ባለስልጣን በባለፈው ዓመት ስንት ነበር የበጀተው? በጣም አነስተኛ ገንዘብ ይመስለኛል። ማለት አንድ እንትን እንኳን ለመጠገን በጣም የሚያስቸግር ነው። እንደ እኛም ክልል የበጀት ነው መንግስት ያለውን አቅም ሁሉ ጥረት አድርጓል። ግን ከችግሩ ስፋት አኳያ የምትበጀተው ገንዘብ ጥገናውን ለመጀመር ካልሆነ በጣም መሰረታዊ ችግር ነው የሚሆነው ማለት ነው። እዛ ጋር የተያዘው ችግር መፈታት መቻል አለበት ማለት ነው። ከቅርስ ጥገና ጋር ተያይዞ የፌዴራል መንግስትና ሌሎች ባለድርሻ አካላት ከክልሉ ጋር በመሆን የጀመሩት ስራ የሚጠናከርበት ሁኔታ እንደሚያመቻችም የቋሚ ኮሚቴው አባላት አስገንዝበዋል። ላሊበላን በተመለከተ አሁን በሚኒስቴር መስሪያ ቤትም ጥሩ እርምጃ እየተሄደ ነው። እንደ ሀገርም የሆነ ኮሚቴ ፎርም ሊደረግ ነው። አሁን የተወሰነ በጀትም የተገኘበት ሁኔታ አለ። ሚዲያዎችም ጥሩ እየሰሩ ነው። የተቀመጡት ነገሮች ያው መግባባት ፈጥረንባቸዋል እንላለን። ይህን ነገር ይዘን ከፌዴራል ተቋማትና መስሪያ ቤቶች ጋር መግባባት እንፈጥራለን፣ ፊድባክም ወደዚህ እንልካለን የሚል ሀሳብ ነው ያለ።